የእንግሊዝ ፓርላማ 40,000 አፍሪካውያንን ከእንግሊዝ ሊያባርር መወሰኑን ዜናዎች እየተሰሙ ነው። የእንግሊዝ ሀገር ጥገኝነት ለመጠየቅ ሲጠባበቁ የነበሩ 40,000 አፍሪካውያን ስደተኞች ዛሬ በሰሙት ዜና ደንግጠዋል። ምክንያቱም የእንግሊዝ ፓርላማ ስደተኞችን ለማባረር የቀረበለት መመሪያ ረጅም ጊዜ ሳይጸድቅ ቆይቶ በዛሬው ዕለት በመጽደቁ ምክንያት ትልቅ አነጋጋሪ ጥያቄ ይዞ መጥቷል። ይህኛውም ስደተኞቹ ወደ መጡበት ሀገር መመለስ ስለማይችሉ ሁሉንም ወደ ትንሿ አፍሪካዊት ሀገር ማለትም ወደ ሩዋንዳ ለማጓጓዝ ማሰባቸው ነው። በዚህም ሩዋንዳ ይህን ሁሉ ስደተኛ ለመቀበል እሺ ትላለች ወይ፣ ይህንስ አቅም ይኖራታል የሚለውን ጥያቄ ለጊዜው አቆይተን 40,000 ስደተኞችን የእንግሊዝ መንግስት ለማጓጓዝ በአንድ አውሮፕላን በረራ ከ130 እስከ 140 ሰው ነው መጫን የሚችለው። በዚህ ሂሳብ እንኳን ብናሰላው በብዙ መቶዎች የሚቆጠር በረራዎችን ከእንግሊዝ ወደ ሩዋንዳ ማድረግ ይጠበቅበታል ማለት ነው። ይህ ደግሞ ለእንግሊዝ መንግስት ከፍተኛ ወጪ የሚጠይቅ በመሆኑ በምን መልኩ ይህንን ተግባራዊ ያደርገዋል ቆይተን የምናየው ይሆናል። ለማንኛውም ይህን ዜና ያቀረበላችሁ ኢትዮጵያን ኢንፎርመር ነው።